ሰላም ሰላም ውድ የሰርክ አዲስ ዩቱብ ቻናል ቤተሰቦች እንዴት ናችሁ ሰላም ናችሁ እኔ በጣም ሰላም ነኝ እግዚአብሔር መስገን እናንተን በያላችሁ በስ ሰላማችሁ ይብዛልኝ ዛሬ በአዲስ ቪዲዮ መጥቻላችኋለሁኝ የባለፈ ጅምር ለመጨረስ ማለት ነው ስለ ደሮ እርባታ በባለፈ ያሳወቅኳችሁና ሁለት ሶስት ጊዜ የሰራኋቸው ቪዲዮ አሉ ስለ ደሮ እርባታ እንዲሁም ደግሞ ስለ ማሽኑ ማለት ነው አሁንም ደግሞ ለእናንተ እየጠቅማል ያልኩትን ቪዲዮ ይላችሁ መጥቻለሁኝ ለዚህ ቻናሌ አዲስ የሆናችሁ ሰብስክራብ የምትለዋን የደወል ምልክታን ቤተሰብ ሁኑ እንዲሁም ቪዲዮን ሼር ላይክ አድርጉልኝ ግን ባካችሁ ቪዲዮን ላይክ እያደረጋችሁ ማለት ነው ቪዲዮ ይ ሁለት ሺ አንድ ሺ አምስት መቶ ወይም አምስት መቶ ና ስድስት መቶ ቪው እየታየ ላይክ ግን ሀያ ና ሰላሳ ላይክ ብቻ ነው ያሉ ቪዲዮ ማለት ነው ስለዚህ እኔ እናንተን የሚያስቀይምና እናንተን ማትወዱትን ቪዲዮ አልሰራም በተቻለኛ አቅም እናንተን ያስተምራል እናንተን ይጠቅማ ያልኩትኝ ቪዲዮ ነው የምሰራ ስለዚህ በተቻላቸው አቅም እናንተም ሼር አድርጉልኝ ላይክ አድርጉ ማለት ነው እንዲሁም እናንተም ሀሳባችሁና ፊታችሁን በኮሜንት ላይ አሳውቁ ማለት ነው ዛሬ የጀላቸው የመጣወት ስለ ደሮ ማስፈልፈያ ወይም የደሮ ጫጩት ማስፈልፈያ ማሽኑን በባለፈ በሰሮት ቪዲዮ ላይ ብዙዎቻችሁ በነገራችን ላይ ስለ ደሮ እርባታ ወይም ደግሞ የደሮ ማስፈልፈያ የጫጩት ማስፈልፈያ ማሽኑን ብዬ ቪዲዮ የሰራው ለመጀመሪያ ጊዜ ጓደኞቼ ከዚህ ከዱባይ ገዝተው ታርጎ እያደረጉ ነበረ ማለት ነው እና ያንን የገዙበትን ዋጋ እና እንዲሁም ደግሞ እናንተ መግዛት ከፈለጋችሁ በባትሪዲንግ የሚሰራ የደሮ ጫጩት ማስፈልፈያ ማሽን እንዳለ ያሳውቃችሁ ብዬ በአጋጣሚ ነበረ ቪዲዮን የሰራውት ግን በጣም ብዙ ልጆች መስራት እንደምትፈልጉ ማሽኑንም እንደምትፈልጉ ነግራችሁኛል እዚህ ላይም በሰራውት ቪዲዮ ቲክቶክ ላይም በሰራውት ቪዲዮ ማለት ነው ቲክቶክ ላይ የሰራውት ቪዲዮ በጣም ብዙ ታይቷል እስከ 8 ታይቷል ማለት ነው እስከ አንደኛው እስከ 8 ሺህ ታታል አንደኛው ደግሞ ከመቶ ሺህ በላይ ታይቷል ማለት ነው በጣም ብዙ ልጆች ውስጥ መስመር እየገቡ እንደሚፈልጉ የአገር ሲገቡ በደሮ እርባታ ስራ መስራት እንደሚፈልጉ እንዲሁም ማሽኑንም እንደሚፈልጉት ሲነግሩኝ መልሼ ደግሞ አድራሻቸውና ስልክ ቁጥር ሰጥቼ ቪዲዮ ሰርቻለኝ በዛ መሰረትም ደግሞ የምትፈልጉ የገዛችሁ አላችሁ አሁንም ደግሞ ን የሚያወቁትን ላሳውቃችሁ ነው የመጣው ነው መረጃው እናንተን ጠቃሚ ሆኖ እስካገኘው ድረስ እኔም ደግሞ ያወቁትን ማሳወቂ ምንም ችግር የለውም እና ማለት ነው ዛሬ ይዘላችሁ የመጣው ደግሞ በኢትዮጵያ የደሮ ጫጩት ማስፈልፈያ ማሽን ዋጋቸውንና እና እንዲሁም ደግሞ አድራሻ እንዲሁም ደግሞ መግዛት የምትፈልጉ ደግሞ ቦታው ድረስ እንደሚያመጡላችሁ እንዲሁም ደግሞ የደሮ ጫጩት ተረክባችሁ የሶስት ወር ና የሁለት ወር አሳድጋችሁ ደግሞ መልሳችሁ መሸጥ ለምትፈልጉም ደግሞ እነዚህን ያወቅኳቸውን አንዳንድ ነገር ብዬ እናንተም ደግሞ የምትፈልጉ ደግሞ እየደውላችሁ ማዘዝ መግዛት ለምትፈልጉም አድራሻ ና ስር ቁጥር አስቀምጥላችኋለኝ ቪዲዮዌን እስከ መጨረሻ ተከታተሉ ማለት ነው ማሽኖቹ እንደ ደረጃቸው በነገራችን ላይ በጣም ብዙ አይነት ማሽን ያለ ከአምሳ እንቁላል የሚይዙ ማሽኖች ከዛ ጀምሮ አጠቃላይ እስከ አምስት ሺ እንቁላል የሚይዝ እስከ አስር ሺ እንቁላል የሚይዝ ማሽን ያለ ማለት ነው ያ አሁን ላይ የተሰራው ና የተዘጋጀው ሺህ ሶስት 1000 የሚዝ ሺ አምስት ሺህ ና እና ሺህ የሚይዝ ነው ልብ በሉ ላይ ማለት ነው እናንተ መግዛት የምትፈልጉትን የማሽኑ መጠን ደውላችሁ በትዛዝ ማሰራት ትችላላችሁ ግን ያለ ትዛዝ ተሰርቶ የሚቀመጠው የማሽኑ እንትን ግን እዚ ላይ መቶ የሚይዝ አለ ከዛ 10000 ነው የሚቀጥል ማለት ነው ለምሳሌ እናንተ በ700 መቶ እንቁላል የሚዝ ወይ ደግሞ ሺ 1300 መቶ የሚዝ የምትፈልጉ ከሆነ 1500 1 የሚዝላችሁ የምትፈልጉ ከሆነ እንደዛ ከሆነ በተዛዝ ነው የሚሰራ ማለት ነው እነሱ ያለ ትእዛዝ የሚሰሩት የ 1 1000 ሶስት ሺ አራት ሺ አምስት ሺ ከዛ አስር ሺ ይህንን እንቁላል የሚይዝ ና መጠን ድረስ አንድ ማስፈልፈል የሚችል ማሽኖች አሉ መግዛት ትችላላችሁ አድራሻ በማስቀምጥላችሁ ስልክ ቁጥር ማለት ነው ከዚህ በባለፈ እናንተ የምትፈልጉትን ደግሞ አሁንም ደውላችሁ በትዛዝም ደግሞ ይሰራላችኋል ማሽኑ ደግሞ ቦታው ድረስ ይመጣላችኋል ማለት ነው ቦታው ድረስ ይመጣላችኋል ማለት ነው አዲስ አበባ ውስጥ ከሆነ ነው በነግራችሁ ላይ አዲስ አበባ ውስጥ ከሆነ እንዲሁም በአዲስ አበባ ዙሪያ ደግሞ የተወሰነ ራቅ ያለ ምናምን ከሆነ ችግር የለውም ግን ክፍል አገር ከሆነ አያደርሱም ወደ ክፍል አገር ከሆነ ማለት ነው አዲስ አበባ ግን እነሱ አሁን ያሉበት ቦታ አየር ጤና ሲሆን በአዲስ አበባ ደግሞ ዙሪያ የትም ይሁን ያደርሱላችኋል ማለት ነው አሁን የሚገኙበት ቦታ አየር ጤና ነው እንዲሁም ቁጥራቸውን ማሳወቃቸኋለውኝ እዚ ላይ የማሽኖችን ዋጋ ልንገራችሁ አምስት መቶ እንቁላል የሚያስፈለፍለው የድሮ ጫጩት ማስፈልፈያ አምስት መቶ እንቁላል አንዴ የሚይዘው ስልሳ ሺህ ብር ነው በኢትዮጵያ ነው የምነግራችሁ ሲ ወዶች በኢትዮጵያ ስልሳ ሺህ ብር ነው እንዲሁም እንዲሁም አንድ ሺህ እንቁላል የሚይዘው ደግሞ ሰማኒያ ሺህ ብር ነው ሁለት ሺህ እንቁላል የሚይዘው 120 ብር ነው 3000 ይንቁላል 3000 ጫጭቶችን አንዴ ማስፈፈል የሚያስችለው ማሽን 210000 ብር ነው 4000 እንቁላሎችን አንድ ጊዜ የሚዞና 4000 የደሮ ጫጭቶችን አንዴ የሚያስወጣ ደግሞ 280000 ብር ነው 5000 እንቁላሎችን አንዴ የሚያስፈለፍለው የደሮ ጫጭት ማስፈልፈያ ማሽኑ ሺ ብር ነው እንዲሁም 10000 እንቁላሎችን አንድ ይዞ የሚያፈለፍለው ደግሞ አምስት መቶ አምሳ ሺህ ብር ነው ማለት ነው እንግዲህ ዋጋው ይህንን ይመስላል በኢትዮጵያ ነው የነገርኳችሁ እንደገና የዛሬዎቹ ደግሞ በጣም ትላልቅ ናቸው ማለት ነው ከአምስት መቶ ጀምሮ እስከ አስር ሺህ ብር ነው እንግዲህ አሁን ለምሳሌ አስር ሺህ ያልሁት አምስት መቶ አምስት መቶ አምሳ ሺህ ብር ነው እንግዲህ አምስት መቶ አምሳ ሺህ ብር ዋጋውን ውድነት ሳሆን ማየት ያለባችሁ እንቁላሉን እንግዲህ በአንድ ወር አስር ሺ እንቁላል ነው እንትንም አስር ሺ እንቁላል ነው የምታስፈልፍልት ማለት ነው ያ አስር ሺ ደሮ ደግሞ ምናልባት እንኳ ሁሉም ሳይወጣ እንደው አምስት መቶ ወይም አራት መቶ ወይም መቶ ሁለት መቶ እንደው እንደሚከስል አርጋችሁ ብታስቡትም እንኳ ግን እስከ ዘጠኝ ሺ አምስት መቶ ድረስ ደግሞ ዶሮዎቹ ይወጣሉ ማለት ነው ያ ዘጠኝ ሺ አምስት መቶ ዶሮ ስትሸጡት አንድ ዚ ባስፈለፈላችሁት ይወጣል ዋገው ማለት ነው ይህንን ይመስላል በባለፈ ያሳወቋችሁ ግን ከአምሳ ጀምሮ እስከ ሶስት መቶ ና አራት መቶ እንቁላሎችን የሚይዝ በመብራት እና በባትሪ የሚሰራ እንዲሁም በባትሪ ብቻም የሚሰራ ብዬ ነበር ያስተዋወቋችሁ ማሽን ማለት ነው የዛሬዎቹ ደግሞ ከ መቶ በላይ ናቸው ያሉ እናንተ ግን ከዛም በታችም ሆነ በላይ የማዝዝ ለምትፈልጉም ማዘዝ ይችላላችሁ በትዛዝ ይሰራላችኋል ማለት ነው ይህንን መረጃ ያመጣውላችሁ እዛው ከሚሰሩ ሰዎች ደውዬ ይህንን ቪዲዮም የላኩልኝ እነሱ ናቸው ማለት ነው ቪዲዮን የላኩልኝ መስሪያ ቦታቸውን ሁሉን ልከውልኛል ቴሌግራም ላይ ማለት ነው እዚ ላይ እንግዲህ ይህንን ማዘዝ ለምትፈልጉ እና አንዱም ደግሞ የበለጠ ደግሞ እናንተ ይህን ብንጠይቃቸው ስለ ደሮ እርባታ ብላችሁም ደግሞ የምጠይቁ ደግሞ እነዚህ ስለ ደሮ እርባታ ሳይሆን ማሽኑን ነው የሚሰሩ እነሱ ማለት ነው እንደገና ደሮ የሚያረቡት ሰዎች ደግሞ በቀጣይ ቪዲዮ እንሰራላችኋለውኝ የእነሱንም አሁንም ስልቁ ቁጥር የሚያስቀምጥላችሁ ይሆናል አድራሻቸውን ማለት ነው ደሮ ስታስት የደሮ ንግድ ስትሰሩ ይለያያል ማለት ሁሉም እንቁላል ወይም ሁሉም የደሮ አይነት አንድ አይደለም ማለት ነው ተሎ የሚያድግላችኋሉ ተሎ አድገው ተሎ እንቁላል የሚጥሉላችኋሉ አንድ አንዳንድ ዶሮዎች እስከ ወር እና ስምንት ወር እንቁላል ላይ ጥሉ ይችላሉ ማለት ነው ግን እነሱ ማለት ከኔ የበለጠ የሚያውቁት ። ዶሮ እርባታ አሁን ላይ እየሰሩ ያሉ ሰዎች ናቸው ማለት ነው እና ከእነሱ መረጃ ይለያያል ማለት ተሉ አሁን ለምሳሌ ለስጋ የሚሰጡ ዶሮዎቹ በተፈለፈሉ በአራት ወር ና በአምስት ወራቸው በጣም ትልቅ የሚሆኑ አሉ እንደገና ለእንቁላለም ለእንቁላለም ደግሞ የሚፈለጉ ዶሮዎች አሁንም በተፈለፈሉ ወይም በተወለዱ ነው የሚባለው በተፈለፈሉ በአራት ወራቸው ና በሶስት ወራቸው እንቁላል የሚጥሉ ዶሮዎች አሉ ማለት ነው እና እነዚህ ፍጥነት አላቸው እንደዚህ አይነት ዶሮዎች ማለት ነው የዛን አይነት ዶሮዎች ትንትን ብትሉ ብታራቡ ነው የሚያዋጣችሁ ማለት ነው እና ደግሞ የደሮ ጫጩት ለምሳሌ ማሽኑን ሳትገዙ ግን ጫጩትና የጫጩትና እንቁላል ብቻ እየሸጣችሁ መስራት ለምትፈልጉ ደግሞ በቀጣይ ቪዲዮ ሰራላችኋለሁኝ እንቁላል እስከፈለጋችሁት መጠን ድረስ የሚያስረክቧችሁ እንዲሁም ደግሞ ጫጩትም ደግሞ እነሱ በጣም ብዛት የሆነ ማሽን ስላላቸው እነሱ በጣም በብዛት እያስፈለፈሉ አያን ጫጭቶችን ደግሞ ለሚያሳድግ የሚያስረክቡ አሉ ማለት ነው እና እናንተ ጫጭቶችን ተረክባችሁ ጫጭቶችን አሳድጋችሁ ከአንድ ወር እና ከሁለት ወር በኋላ ደግሞ ስትሸጣቸው በጣም ትርፍ አለው ጫጭቶችን በአምሳ ብር ና ብር ሂሳብ ብት ብትገዟቸው ከአንድ ወር ና ከሁለት ወር በኋላ ደግሞ እነሱ የማደግ ፍጥነት ስላላቸው በአንድ ወር ና በሁለት ወራቸው ያድጋሉ ጫጭቶቹ ማለት ነው ከዛ እናንተ ደግሞ ካሳደጋችሁ በኋላ በ እና አምስት መቶ ከዛም በላይ የምትሸጧቸዋላችሁ ማለት ነው ይህም በጣም አሪፍ ስራ ነው ይህንን ስራ ለምትፈልጉ ግን ው በቀጣይ ቪዲዮ የምሰራላቸው ይሆናል ይሄ ስለረዘመብ ነው አሁንም የማሽኑን ስልክ ቁጥር ማሽን መግዛት ለምትፈልጉ ስልክ ቁጥራቸውን ሳላስቀምጥላቸው ቪዲዮ ረዘመብን ስልክ ቁጥራቸውን ዜሮ ዘጠኝ ሀያ ሶስት በኢትዮጵያ ነው ዜሮ ዘጠኝ ሀያ ሶስት ስልሳ አንድ

በዚህ ቁጥር ደውላችሁ ስለ ማሽኑ የፈለጋችሁት መጠን መግዛት ትችላላችሁ ማለት ነው እንግዲህ ስለ ዶሮ ደግሞ አሁንም ዶሮ ዶሮ ጫጩት መረከብ ለምትፈልጉ ደግሞ በቀጣይ ቪዲዮ ጠብቁኝ ሁሉም ስለምትከታተሉ ና ስለምታበረታቱ በጣም መሰግናለሁ ለዛሬ ይዥላችሁ መጠወት ቪዲዮ ይህን ይመስል ነበረ በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልን ሀገራችንን ሰላም ያድርግልን